Hay. ሰላም የዩቲዩብ ታዳሚዎች እንዴት ናችሁ? ያለነው አትላንታ ነው። የኤስኤፍኤን የመዝጊያ ስነ ስርዓት ላይ አጠገቤ ልጅ ተክሌ ከካናዳ ይገኛል። እና ትንሽ እንጫወታለን ስለ ኤስኤፍኤንም እንዲሁ ስለ ሀገራዊ ጉዳዮች። ልጅ ተክሌ እንኳን ደህና መጣ። ያው መሄጃ ደርሷል። አመሰግናለሁ። እንዴት ነበር የዘንድሮ የኤስኤፍኤን የ2019? ቆንጆ ነው። በማህበራዊ ገጹ አስፔክት በጣም ቆንጆ ነው። በስፖርት ውድድሩ ግን በጣም በጣም ተበድሏል። እጅግ በጣም አፍረናል። ወራፕንዴ ሳሙስ ዕለት ጨዋታ ነበረን ከኤልኤ ስታር ጋር። እኩል ለእኩል ወጡ። በነጥብ እኩል ስለሆኑ በፍጹም ቅጣት ምት ይለዩ ተባለ እና 5-5 ሰጣቸው። እኛ 1-0 አሸነፈ። ለሚቀጥለው ዙር አልፋቸዋል ግማሽ ፍጻሜ ተብሎ በነጋታው አርብ ለጨዋታ ሲሄዱ ኤልኤ ስታር ማሊያውን ለብሶ ቁጭ ብሎ ጠበቀ። ተወታል ምንድን ነው ሲባል ኖ በፔናልቲ መሸነፍ የለብንም፣ ኦልሬዲ እናንተ ቀይ ካርድ ስላላችሁ። ቀይ ካርድ አለው ነበር እኛ ቶሮንቶ። ቀይ ካርድ ኖሮን ዲስ አድቫንቴጅ ሆነንም ጭምር ነው ያሸነፍናቸው። ቀይ ካርድ ስላላችሁ በህጉ መሰረት ደግሞ ቀይ ካርድ ካለ ወይም ቅጣት እኩል ለእኩል ከወጣ ቲሙ በካርድ ነው የሚለየው። ታዲያ ይህን እኮ ፔናልቲ ከመመታቱ በፊት መጀመሪያ ነበረ ማድረግ የነበረባቸው። ዋንስ ፔናልቲ ከተመታቱ ካሸነፍን በኋላ እንደገና ወደኋላ ሬትሮአክቲቭ ሄዱ። እንደዚህማ ህገ ወጥ አምር የሌለ ነው ማይሰራ ተባለ። ወደ ይግባኝ ሄዱ። ይግባኝ ሰሚው ኮሚቴ ኦልሬዲ ያጸደቀው የእኛን ማሸነፍ። ነገር ግን የቶርናመንት ኮኦርዲኔተር የሚባል አለ፣ አቶ ሻፍት። በጠዋት ደግሞ ተነሳና ነው ቀለበሰው። ማታ ላይ እንግዲህ ከምከማ ቤት ተባል አላውቅም እና ነገር ነገር ሊሆን ይችላል። ከጀርባ የተሰራ ነገር እንዳለ ነው የውስጥ ታዋቂ ምንጭ የነገረኝ። ከጀርባ የተሰራ ነገር እንዳለ ነው ኖይስ። በዛ መሰረት ተሰርቶ እስከ ትላንትናም ዛሬም ትልቅ ቀውስ ነበረ። ኢንፋክት እንደውም የፖሊስ ራሱ ኢንቮልቭ ሊሆን ነበረ። ተከልክለኛ ልጆች በኋላ ገቡ። አንድ ዳግም የሚባለው የትላንት አስተባባሪ ልጅ ትልቅ ሚና ተጫውቷል፣ ፖሊስ እንዳይገባ እና እኛ ጉዳይ ነው እኛ እንፈተዋለን ብሎ ማለት ነው። ግን ቶሮንቶ እጅግ በጣም አዝኗል። እንደውም ምናልባት የመገንጠል ሀሳብ ራሱ እያንሸራሻ ነው። ያልሆነ እኮ ለምንድን ነው? እንደውም ካናዳ ራሱን ችሎ እንደውም መውጣት ይችላል። እንደውም አሜሪካ በጣም በብዙ መልኩ ዲክላይን እያደረገ ነው እና ስለዚህ አሁን ትራምፕ ከመጣ በኋላ ወደ ነገር ኢኮኖሚካሊ ቻይናም እያጠፋው ነው። ስለዚህ እኛ ካናዳ ነዳጅ ምናምን ከኛ ነው ምትወስዱ። ስለዚህ ራሳችን ችለን እንደው እንወጣል እያለ እንደሚፈታ ተስፋ ረጋ አይ ቲንክ ይመስለኛል። እሺ፣ ከዚህ ባሻገር ግን ዘንድሮ ትንሽ ለየት ያለ ነበር አይደል? መክፈቻው ስነስርዓት ላይ አልነበርኩኝ። አይ ግን ተከታትሏል። ምናልባት በሚዲያ ብዬ ነው ትገባጃ። ግን አምባሳደሩ የኢትዮጵያ አምባሳደር ተገኝተው ፓርት አልተመቸኝም። አልተመቸም ፈጠና ስ አይ ነው። ከኢትዮጵያ ኤምባሲ ጋር ተገኘት ያስፈልጋል። አሁን እንደውም አሌክሳንድር ታውቃለህ፣ የሆነ ዝግጅት ነበረ እዛ ቦታ ላይ። አምባሳደሩ በጣም መክፈቻ ንግግር ምናምን ሲባል በጣም ኖ በጣም ቱ ማች ክሎዝ መሆንም ያለብን አይመስለኝም። የተወሰነ እንትን መራራቅ ያስፈልጋል። እና ምክንያቱም የአምባሳደር የኢትዮጵያ መንግስት ዝግጅት ይመስላሉ አንዳንድ ዝግጅት ናቸው። የስ ይምጣ አምባሳደር ይጋበዝ እንደ ማንኛውም ኢትዮጵያዊ። ግን ደግሞ በጣም ተጠጋግቶ ማብካቱና መፈትፈቱ አይ ቲንክ ጥሩ አይመስለኝም። መንግስት ነው ሌስ በጥንቃቄ ነው መያዝ ያለ ማለ። ስለዚህ ብዙም አልተመቸኝም። ሌስ የተለየ ነገር አትከላል። አዎ፣ ከዚህ በፊት ያልተለመደ ነገር በጣም ልክን አትገጥ። እንደውም ታስታውስ እንደሆነ እኮ ሰልፍ ምናምን ስናደርግ ራሱ ኤምባሲ ደር እኮ ትገባታላችሁ ቆይ ምናምን ያሉ ይዘቱ ልብ ነበር። እና አሁን ኤምባሲው ራሱ ገብተህ ደግሞ ተስማ ስብሰባ ምናምን እያደረግ ናቸው። ስለ አምባሳደሩ ካወራን አይቀር እንግዲህ ሀገር ጉዳይም በዛው እናንሳ ያስፈልጋል። እንዴት ነው በቅርብ ጊዜ ወዲህ በተለይ በቅርቡ ብዙ ባለስልጣናት ተገድለዋል። በዛ ምክንያት ብዙ በማህበራዊ ሚዲያም የተለያዩ ሀሳቦች እየተነሱ የመንግስት ስቶሪ ነው እየተሰማ ያለው የዛኛውን ሳይድ አልሰማንም የሚሉ በእርግጥ ብዙ የአይን ምስክሮች እየወጡ እየተናገሩ ነው። እና አንተ አንዳንድ ሰዎች እንደውም ምን አጣሪ ኮሚሽን መቋቋም አለበት የሚሉ ሰዎችም አሉ። ምክንያቱም የሞቱት የመንግስት ባለስልጣናቶች ናቸው፣ ገዳዮች ተብለው የተባሉትም። ስለዚህ ማጣራት ያለበት ገለልተኛ ኮሚሽን የሚባል ነገር ተነስቷል። ምን ታስባለህ? እንደ ህግ ባለሙያ የሞተውን ባልሽ ነው የገደለው ባልሽ የሞተው ወንድም ነው ተረጣለ ነው ትክክል ነው። ምክንያቱም ክሬዲቢሊቲ እና ኢንቴግሪቲ የለውም አይደል መንግስት አብይ ፐርሰናሊ ጥሩ ሰው ሊሆን ይችላል። በአጠቃላይ ኢህአዴግ ግን 27 ዓመት አገሪቱን ቀጥቅጦ ደፍሮ የገዛበትን መንገድ ስትመለከተው ለቅጽበት የምታምነው መንግስት አለ። ሁለተኛ ይሄ ነገር ከተፈጠረ በኋላ ካስታወስ ከጁን 22 ጀምሮ የሚወጡት መግለጫዎች
የተዛቡ ናቸው የተዘበራረቁ ናቸው አይ ለምሳሌ በጣም በአገሪቱ ውስጥ አሁን የፖሊስ የፌደራል ፖሊስ ኮሚሽነር አቶ እንደሻው ይባላል ማንንም በላይ ኢንፎርሜሽን ይገባ ነበር አለ ሶ ቀርቦ ነው መጀመሪያ ቀን የተጠመቀ መግለጫ እንትን ተይዟል አይነት ነገር ቆሶ ነበር የተባለው ገዳዩ ሳረ መኮንን ከዛው ደግሞ ቆደለና ኖ መረጃው እኛ አለን ከዛው ማለት የሳረ ገዳይ ማለት ታባቂያ የሳረ ኤግዛክት ከዛ በኋላ ደግሞ ቀረበና ኖ ራሱን አጥፍቷል ገልሏል ሶሪ አለ ራሳት ሳይሞላ ደግሞ ገለበጠውና ኖ አይ በህይወት አለ ተይዟል እና ሶ የፖሊስ ኮሚሽነሩ እንዲህ አይነት የተዛባ መረጃ 24 ሰዓት ነው ለጊዜ 3 ጊዜ የተገለባበጠ መረጃ ከተናገረ እንዴት አድርገን ልታምኑት ይችላል ማለት ነው ሶ ሁለተኛ የ27 ዓመቱ ሬከርድ እንዳለ ሆኖ ማለት ነው ንጉሱ ጥላውንም ይሁን አብይ ራሱም የተናገረውና ንጉሱ የተናገረው ስለሱ የሚጣረስ እቹ መንግስት የኔ የፕሮፌሽናሊዝም ጥራት ይሁን የኢንኮምፒተንስ ጉዳይ ይሁን ለህዝቡ ምን እንደተከሰተ መጨቀን ምን ተከሰተ በምን ምክንያት እነማን ቦሎናቸው መንግስት እስካሁን ባለው መረጃ ምን እንደሚለው ወደፊት የሚያጣራቸው ነገሮች አሉ በግልጽ አላቀረበው ለህዝቡ ስለዚህ ይሄ ባለበት ሁኔታ ህዝቡ ኮምፕሊኬሽን ስለባ አክቹሊ ጅምብሩ ስለባ ስለዚህ የተለመደ እኮ ነው የድሮ ጥንትም ራሱ ክርስቶስ ሲመጣ ሰው ውዥንብር ውስጥ ይገባልና ማን ነው አንዱ ነቢዩ ኤልያስ ነው ይላል አንደኛው ደግሞ የለም ይሄ ሙሴ ነው ይላል አንደኛው ነው ማለት ማጥራት ያስፈልጋል ማለት ነው መንግስት ስራውን አልሰራ መንግስት በፍጹም ኃላፊነቱን አልተወጣም አካውንተብል ሪስፖንስብል የሆነ ለህዝቡ መረጃ ማቅረብ የሚችል መንግስት ማግኘት አልቻለም አብይ ስልጣን ሲይዝ የመጀመሪያው ቃል የገባው ነገር አካውንተብል እንሆናለን ከዚህ በኋላ ነበር ያለው አካውንተብል አለ ከዚህ በኋላ አጣርተን ነው የምናስረው አለ እንደውም አስሮ ማጣራት ውስጥ የቀጠለው ማለት ነው ከዚህ አንጻር ህዝቡ እምነት ቢያጣ አይገርም ዘርፎር እኔ አላሰብኩበትኝም ግን ኮሚሽን ሊቋቋም አጣሪ ኮሚሽን ያሉት አይቲ ኮሚሽን መስለኛል አይደለም በኢትዮጵያ ግን እንደ አሜሪካ ባለ ሀገር የሙለር ኮሚሽን ታዲያ የለም አሜሪካ ነው ያለው ትራምፕ የዚህ የራሻ በምርጫ ውስጥ እንትፈተታለች አልተፈተች የሚለውን ያጣራ ትብሎ ተቋቋም አለ ሰው ዋት ኢዝ ሮንግ ይህ ይደግ እንደ አሜሪካ ያለ የዳበረ ስርዓት ሲስተም ኢንስቲትዩሽን ተቋም ባለበት ማለት ይሆናል ሶ ኢትዮጵያ ታዲያ ምን ያስገርም ሶ አይ ቲንክ ጥሩ ሀሳብ መንግስት ኮንሲደር ሊያደርገው የሚገባ ሳይ በአጠቃላይ ግን ከለውጡ በኋላ ከዚህ በፊትም ከይሱፍ ጋርም አውርታችኋል በኛው ሚዲያ ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ ያለውን ሂደት ለውጡን አሁን ከአንድ ዓመት በኋላ እንዴት ትገመግመዋል? እየቀነሰ መጥቷል ግን ፖዘቲቭ ነኝ ስትል እየቀነሰው ምን ይሄ ሬቲንግ አለ አይደል ስታንዳርድ ኤንድ ፎር ይባላል አረም አሜሪካ የደረጃ የሚያወጣ ወይንም ሌላም ድርጅት አለ መሰለኝ ሶ ይሄ እንትን የክሬዲት ሂስትሪ ይላል እንትን ይሰጣው ኤ ኤ ፕላስ ቢ ምናምን ያለው ይችላል ሶ የአብይ ሬቲንጉ ቀንሷል ለምሳሌ በቀደም ከዚህ አሳመን ከራስ ማለት ጋር በተያያዘ ነገር ምክንያት የተወሰነ ህዝቡ እንትን ተአማኝነቱ ቀንሷል እየቀነሰ መጥቷል ለምሳሌ ንግግሩ የዛሬ አመት ካስታወስ በአጋጣሚ ኮባንክ ሰርግ ላይ ወኝ ሚኒስተር ነበር የሰራው አሜዚንግ የሆነ ፓርላማ ቀርቦ እንዲያሰራል እንጂ በጣም እኛ ቶርቸር አድርገናል ላለፉት 27 ዓመታት እንደውም ይህ ህዝብ ይቅር ብሎን ነው ምሮ ነው እንጂ አሸባሪ ኤግዛክትሊ ብሎ ተናግሮ ከአመት በኋላ ደግሞ አሁን በቀደምለታ መጣና ኖ እዛ እያንዳንድሽ አሜሪካ ቁጭ ብለሽ የአሜሪካ የሌላ ፓስፖርት ይዘሽ ፌስቡክ ላይ የምትለቀልቂ ሁሉ አንቺ ነሽ ህዝቡ የምታባዩ ምናምን ምናምን ብሎ ማስፈራራት ነገር እና እርግማን ሁሉ ምናምን ጀምሮ ስህተት ይመስለኛል በተወሰነ መልኩ የአብይን ትቀል ስቲል እምነት አለኝ በጣም ፖዘቲቭ የሆነ ፕሮብሌም ኢዝ ጋይዝ ጥሩ እንትን አለው ግን ፌዝ አለው ጥሩ ቅን ሰው ነው ግን ፕሮብሌም ኢዝ ስርዓቱ ስቲል ደሴም ፓርቲ ነው ኢህአዴግ ነው ሀገሪቱን 27 ዓመት ቀጥቅጦ ቅድም እንደነገርኩ የገዛ ስርዓት ነው ያለ ሚኒስትሮቹ ተመልከታቸው አማካሪዎቹ ተመልከታቸው በሙሉ አምባሳደሮች ተመልከታቸው የዛ ስርዓት ካድሬ አቃጣሪ አድርባይ ሆነው ሲሰሩ የኖሩ ሰዎች ናቸው አሁንም ከመንግስት ጋር ተሽሞ እየተንቀሳቀሰ ከዛ አንጻር አብይ ብዙ መንቀሳቀስ መተናፈን ይቻላል አልመሰለኝም ከዛ ውጭ ደግሞ ኢንታየር ስትራክቸር ስርዓት ራሱ የዚህ የኤትኒክ ግራንዲንጉ ላይ ራሱ ገና አለየለትም ከዚህ አንጻር ሁለተኛ ደግሞ ትልቁ ነገር እንትን የፈጠረው አብይ በአንድ በኩል አሻግራችኋለሁ ወደሚቀጥለው ዴሞክራሲያዊ ስርዓት ወስዳችኋለሁ የሚል እና ይሄ አሁን ያለንበት ወቅት የሽግግር ወቅት ነው የሚል መልእክት ነበር መጀመሪያ አስተላለፈ አሁን ደግሞ የቆየ ስመጣ ግን ኖ we are here to stay አይነት ነገር ይመስላል ኖ ገና ወደፊት እንደውም እነ ቴሌኮሙኒኬሽን ብለን ሽጣቸው እንችላለን የኢትዮጵያ ኤርላይንስንም ቀስ በቀስ በደረጃ ምናምን ሽጣለን ምናምን ሲል እንዴ ወይ ስርዓት 27 ዓመት የኢትዮጵያን ጨርቃጨርቅ ፋብሪካ ዱቄት ፋብሪካ የእርሻ ምናምን ኢንዱስትሪዎች ኮንስትራክሽን ምናምን ካምፓኒ ሸጦ ብሩ የት እንደገባ ይታወቃል እንደገና አሁን ከዚህ በኋላም ደግሞ ሌላ ዙር ሽያጭ የኢትዮጵያን የህዝብ ንብረት ማለት ነው ስትመለከተው የሚያደርጋቸው ነገሮች በሙሉ የሽግግር ሳይሆኑ የጊዜያዊ ሳይሆኑ የዘላቂ ይመስላሉ ማለት ነው እና በተወሰነ መልኩ ኮንሰርን አለኝ አይደል ነው አብይ እንዴት አድርጎ ይሄድ ምርጫ ይደረግ አይደረግ ለምሳሌ አሁን አድሬስ አልተደረገም እሱ ነው የሚቀጥለው ጥያቄ ምርጫው
እንግዲህ ይሄ ሁሉ ጥያቄ ባለበት ሁኔታ ምርጫው መካሄዱ ትክክል አይደለም ይራዘም የሚሉ ሰዎች አሉ። ኖ በጊዜው እንጠብቆ መካሄድ አለበት። እኔ ምርጫው በጣም መድረግ አለበት። ይቅርታ አንሶ ለማለት ምንድነው ዲሰን ከ2020 በፈረንጆቹ አቆጣጠር ሴፕቴምበር በኋላ ይሄ መንግስት ሌጂቲሚሲ የለም ይላል። ኢቭን አት ዲስ ታይም ኢሃዲክ አሁንም እንደምናቀው ራሱ በህዝብ የተመረጠ መንግስት አይደለም። ይሄ ብዙዎቻችን ተቋሚ ካምፓይ ነው ማለት ነው። ኦኬ ሌትስ ሴ ግን ግዴ ይሁንላችሁ ምርጫ ኤግዛክትሊ ፍሪ ኤንድ ፌር ኤሌክሽን ነው የተመረጠ መንግስት አይደለም። ሌትስ ኦኬ ይሁን በቃ እንኳ ብን ይሄ ምርጫ ተርማቸው ሲያበቃ በህገ መንግስቱ መሰረት የሚቀጥለው 2020 ዓመተ ምህረት 2013 መስከረም ላይ አዲስ የህዝብ ተወካዮች ምክር ቤት ቃለ መሐላ መፈጸሙ ስራ መጀመር አለበት። አዲስ ጠቅላይ ሚኒስትር አዲስ ፓርቲ መፍጠር አለበት። ማይ ከንሰር ትልቁ ከንሰር ማለት ነው ብዙ ሰዎች የሚሉት ምርጫውን ካደረግን ሀገሪቱ ስላልተረጋጋች በየቦታው ቀውስ ስላለ ችግር ስላለ ምርጫ ማድረግ አይቻልም፣ ህዝብ ቆጠራ ማድረግ አይቻልም። ኤግዛክትሊ ኦኬ እሱ በአንድ ሳይድ ነው። የስ በአንድ ሳይድ ነው። ግን በሌላ ሳይድ ደግሞ ያለው ነገር ምንድን ነው? ዋት ኢዝ ዘ ጋራንቲ ከአመት ከሁለት ዓመት ከሶስት ዓመት በኋላ ስራሱ ምርጫ ማድረግ የምንችልበት ኤንቫይሮንመንት እንደሚፈጠር ኤኒ ጋራንቲ? ኤግዛክትሊ ዘር ኢዝ ኖ ጋራንቲ። አንደኛ ሁለተኛ አዲስ ታይም ኢህአዴግ ሌጂቲሜሲ አለኝ በስተመርጫለው ባለበት ሰዓት ላይ አገሪቱ በስርዓት ስቴቢላይዝ አድርጎ መምራት ካልቻለ ዘን ከተታወጠን ቶኒ በኋላ ሌጂቲሜሲውን ሲያጣ ከዛ በኋላ በህጉ መሰረት ኢህአዴግ ወይም የሚመራው ፓርቲ የዕለት ተዕለት ጉዳዮችን ብቻ ነው የሚያስፈጽሙ። ቋሚ ነገሮችን አጀንዳ ወጥቶ ማስፈጸም አይችል። የሀገሪቱ የዕለት ተዕለት ጉዳዮች የሚቀጥረው መንግስት መሰረት ማለት ነው። ትልቅ የሌጂቲሜሲ ትልቅ የኮንስቲቱሽናል የህገ መንግስት ቀውስ ይፈጠራል። የኔ አርጊመንት ማለት ነው አሁን ባለው ኢትዮጵያ ውስጥ ስንመለከተው የስ በደንብ ድመንምረት የተወሰኑ ቦታዎች ላይ ክራይስ አለ። ሶማሌ ነበረ በተወሰኑ ቁጥራዎች ሙስጠፋ ከመጣ በኋላ ተረጋግቶ ምርጫ ማድረግ ይቻላል። አማራው ክልል ሪሰንትሊ አሁን በቅርብ ጊዜ የተወሰነ ቀውስ ተፈጥሯል። ስቲል ምርጫ ማድረግ የሚቻል ይመስለኛል። ትግራይ ክልል ማድረግ የሚቻል ይመስለኝ። ኦሮሚያ ውስጥ የተወሰኑ ቦታዎች ላይ ወደ ምዕራብ ወደ ወለጋ ነው አካባቢ ነበር ችግር ይመስለዋል። እነሱን በተቆጥር ሳውለ ነው አድርገዋል። ምርጫ ማድረግ ይመስለኛል። ከኢትዮጵያ ካሉት 547 ወንበሮች መቀመጫዎች ውስጥ አይ ከሁለት ሶስተኛው በላይ ምርጫ ማድረግ የሚቻል ይመስለኛል። ዜርፎር ምርጫው ተደርጎ ባለው ልክ ማለት ነው ከተሞቹን ቢሆኑ ማረጋጋት የሚቻል ይመስለኛል። አዲስ አበባ ምርጫ ማድረግ ማይቻልበት ምንም ምክንያት አይታይም። አድርጎ መምራትና ሀገሪቱን ሌጂቲሜት የሆነ መንግስት መስርቶ መጓዝ ነው እንጂ ከ2020 ሴፕቴምበር በኋላ ይሄ መንግስት ሌጂቲሜሲውን ያጣል። ከዛ በኋላ ልሰር ልግደር እና ምናምና ቢል አምባገነን መንግስት ነው ይባቸዋል። ምንም ሌጂቲሜሲ የለው የይስሙላ እንኳ ማለት የለም። አሁን ያለው የሰምብላንስ ኦፍ ሌጂቲሜሲ ያለው አሁን ማለት ነው ደስ የሚመስል ነገር ነው። ከዛ በኋላ ግን ጭራሽ ምንም የለውም። ሶ እኔ የኔ አርጊመንት ምርጫው በምንም አይነት አምድ መደረግ አለበት። የአብይ ትልቁ ድክመትም ከምርጫው ጋር በተያያዘ ቁርጥ ያለ ግልጽ ያለ እንትን አላስቀመጠም። ይህን ምናልባት በዚህ ጉዳይ ላይ ጠቅላይ ሚኒስትሩ የተናገሩት ምንድን ነው? የምርጫ ሰብሳቢ ብርቱካን ሚደቅሳ የምትናገረው ሰምተን ነው አይመለከታል የምርጫ ቦርድ ሰብሳቢ ወልሷ ምርጫ ማስኬድ ምርጫ ህገ መንግስቱ ሀገሪቱ ውስጥ ምርጫ ማካሄድ ይቻላል አይቻልም የሚለው አይመለከታትም። ብርቱካን ራስ ነው የብርቱካን ኤክስፐርቲዝ አለ። ሀገሪቱ ውስጥ ምርጫ ማድረግ ምርጫ የሚደረግ ከሆነ ምርጫው ፍሪ እና ፌር በሆነ መንገድ እንዲደረግ ያን ማስፈጸም የምርጫውን ተአማኒነት መቆጣጠር ነው እንጂ ሀገሪቱ ውስጥ መቆጣጠር አልችልም ማለት አይችልም። ምርጫ ቦርድ በዚህ ሀገሪቱ ባለችበት ሁኔታ ምርጫ ማድረግ አልችልም። በህገ መንግስቱ መሰረት በየአምስት ዓመቱ ኢትዮጵያ ውስጥ ምርጫ ይደረጋል። እንደነገርኩ አምስተኛው ዓመት ጨርሳለሁ። አሁን 2013 ሴፕቴምበር ላይ ሌላ መንግስት መመስረት አለ። በፈረንጆቹ በኢትዮጵያ 2013 መስከረም ላይ ማለት ነው። ይሄ በፈረንጆቹ 2020 ሴፕቴምበር ላይ ማለት ነው። በዛ መሰረት በደረጋለ ይህ ህገ መንግስታዊ ጉዳይ ከተመለከተው የሚመለከተው የኢትዮጵያ ህዝብ ተወካዮች ምክር ቤት አሁን ያለው የሀውስ ኦፍ ፌዴሬሽኑ ሁለቱ ናቸው የሚመለከታቸው። ከተመለከታቸው እንጂ ብርቱካን ሚደቅሳ ህጉ ይወጣል የሚወጣውን ህግ ማስፈጸም የስፋ ስራ ሀገሪቱ ውስጥ ቀውስ አለ የለም ምናምናም ዳሲኖተር ቢዝነሳቸው ላይ ይመለከታል። አይ ቲንክ ይሄ ምርጫ ጉዳይ ላይ መፍትሄ ካልተበጀለት መስመር ካልያዘ ኦኬ ግልጽ ነገር ኦኬ ካልተቻለም እኮ ግልጽ ነገር ሰው ከዛ በኋላስ ስንት ዓመት ነው ሁለት ኢንዴፊኒት ነው የምንቆየው? ሁለት ዓመት ነው? ሶስት ዓመት ነው? አምስት ዓመት ነው? ዶንት ኖ። ስለዚህ ትልቁ ድክመት አይ ቲንክ ይሄ ይመስለኛል። በአብይ በዚህ ጉዳይ ላይ እንደውም በጣም ያበሳጨኝና ያናደኝ ነገር እንደው አብይ አይ ቲንክ አክሱም ሄዶ ይመስለኛል። አክሱም ሄዶ የሆነ ምንድን ነው እሱ ምርጫ እኮ
ደረጃውን ሳይደረግባቸው ምርጫ ማድረግ ይሄን ያለ ግዴታም አይደለም። ምርጫ ሳይደረግ ይኖርባቸው አገሮችም አሉ እኮ ምናምን ብሎ ንግግር አለ። እና በጣም የሚያበሳጭ ነገር ነው። ኤርትራ እንደምሳሌ ጠቀስኩ ሆኖ ቆራጥ ጥሩ ምሳሌ መረጣ ነው። ምርጫ የአንድን መንግስት ሌጂቲሜሲ ለማረጋገጥ ብቸኛው መንገድ ይመስላል። እንደውም በዚህ ጉዳይ ላይ ዶክተር ዳኛቸው አሰፋ ሲናገሩ ሰዎች ስጋት አለባቸው ምርጫ ይካሄድ አይካሄድ በሚለው ላይ ሲናገሩ ተመሳሳይ ነገር ተናግረዋል። እሳቸው ምንድን ነው ያሉት? ምርጫ መካሄዱ ለመንግስት ቅቡልነት በጣም በጣም ወሳኝ ነው። አገርም ለማረጋጋት አሜሪካ ሲቪል ዋር በነበረበት ጊዜ አብርሃም ሊንከን ምርጫ አካሂዷል እና የመንግስት ቅቡልነት እንዲኖረው ራሱ ምርጫ ወሳኝ ነው የሚል ነገር ተመሳሳይ ሳይ እኔ የትኛው ነው የሚበልጠው ዳሜጅ ነው? ምርጫውን ባለማድረጋችን የሚመጣው ጉዳት ነው የሚመጣው የሚመሰው ወይንስ ምርጫውን በማድረጋችን የሚመጣው ጉዳት ነው የሚመሰው? በእኔ አስተያየት ምርጫውን የስ ችግር የለም እያልኩ አለ። ምርጫውን ግን በደንብ እንመርምረው። ዋት ኢዝ ዘ ፕሮብለም እንዳልኩ ምርጫውን ዘጠኙንም ክልሎች እናያቸውና ምርጫ ማድረግ የማይቻልባቸው ኤሪያዎች የት ጋር ናቸው ብለን ብናወጣ አይ ቲንክ አንድ ሶስተኛ ይወርዳል። ያ ኢንሲግኒፊካንት ነው ዋጋ እንደጠቁት አንስጠ እያልኩ አደለ። ምርጫውን ግን ባናደርገው ነው ይመስላል። ኤግዛክትሊ ማለት አንድ መንግስት የሚያሰኘውን ሌጂቲሜሲ ያጣል። ፔሪድ በቃ አለቀ። ከዛ በኋላ ዝም ብሎ ምንም እቅድ ማውጣት አይችልም። አንድ መንግስት ተርም ሊሚት ያስፈልገዋል ኦፊሱ ማለት ለሚቆይበት ጊዜ ትስጋ ይስኮ ለነገሩ ማለት ነው ወደ ሌላ ርዕስ እንዳንገባ እንጂ ትስጋ ይስኮ 28 ዓመት እድል ተሰጥቷቸው የአዲስ አበባን መብራት የለም አዲስ አበባ ችግር ማለት ይሄ በፈረቃ በጣም አሳፋሪ እኮ ነው። በጣም የመጨረሻ ኤምባራሲ ግን ኢትዮጵያን የሚያል አገር ውስጥ አዲስ አበባን የሚያል ከተማ ውስጥ መብራት የለም። ውሃ ሰው ጀሪካን ይዞ ውሃ ፍለጋ ሲሄድ ቧንቧ መጣች አልመጣች ብሎ ሌሊት የሚጠበቅበት ሀገር ይሄ አሳፋሪ ነው። ይሄ መንግስት ሪዛይን እንዲያደርግ ብቻውን ብቸኛ በቂ ምክንያት ነው። ሶ ለዚህ መንግስት ነው እንደገና 28 ዓመት አገር ግን በደፈረ መንግስት እንደገና ሌላ 2-3 ዓመት እንስጠው በተአምር ሊሆን አይችልም። እኔ ምርጫ ለመደረጉ የባሰ ክራይሲስ ውስጥ ቀውስ ይገጥማል ማለት ነው። ባይ ሁክ ኦር ባይ ክሮክ ምርጫ መደረግ አለበት። የመጨረሻ እናድርገው ነው የተቃዋሚዎችን ሚና በዚህ በለውጡ ጊዜ እንዴት አየሁ? ወደ እሱ ልመጣል ነው። ሶ የተለያዩ አሰላለፎች አሉ በኢትዮጵያ ፖለቲካ አይደለም፣ የብሔር ወይም የዘው አካሄድ አለ። አይ አይደለም፣ የዜግነት ፖለቲካ ነው የሚያዋጣን የሚል አካሄድ አለ። በሁለቱም ሳይድ ያሉትን የመንግስት ተቃዋሚዎች እንዴት ታያቸው? እንዴት ትገመግማቸዋል? አይ ቲንክ አሁን አንደኛ ትደባለ ነው። ለምሳሌ ኢዜማ ስትመለከት ብርሃኑ ነጋ ምክትል አብይ አህመድ ስብሰባ ላይ ሆነው ለምሳሌ ሲያጨበጭብ ነበር፣ በተለያየ መድረክም ሲያደንቀው ምናምን ትመለከታለህ። እና ሁለት ፓርቲ መሆናቸው ነው ግራ እየገባኝ ነው። ኢዜማ አለ በዚህ ጋር ኢህአዴግ አለ። ሁለት ፓርቲዎች ናቸው ግራ እየገባኝ ነው። አንድ አይነት ነገር ምት ነበር ኖ እንደውም መጨራሽ ለምሳሌ ብርሃኑ ነጋ እስክንድር ነጋ አብሮ ከአብይ ጋር ሆኖ ሲጨበ ሲደበድበው ምናምን ነበር። እና እንትናቸው ኦቨርላፕ ያደርጋል። እና ምንድን ሁለቱ ፓርቲ ና እየጠፋኝ ነበር። በዚህ ረገድ ተቋሚ ጠፍቷል። ተቋሚ ባውንደሪ በመካከላቸው የነበረው ነበር። የብሔርና ይሄ ብሔር ያልሆኑ የሀገር እንደሚባሉ ህብረ ብሔራዊ የሆኑ ፓርቲዎች አልፈው አይ ቲንክ ለእኔ ይሄ እንትን ነው። ለእኔ ብዙ ልዩነቱ ሴማንቲክስ ነው ማለት አንዳንድ የዚህ የአንድነቱ ኃይል መቀበል ያለበት ነገር አለ። ኦኬ እኔ ተክሌ ኦሮሞ ነኝ ወይ አማራ ነኝ ወይ ጉራጌ ነኝ በብሔር መደራጀት ነው መብቴን የሚያስጠብቀው ብዬ ካልኩኝ ይህ የአንድነቱ ኃይል መደንገጥ መበርገግና መናደር መበሳጨት የለበት፣ መቀበል አለበት። በቃ በዛ ነው ጥን የሚቀበሩ ተጎድቻለሁ፣ ታፍኛለሁ፣ ተረግጫለሁ ካልኩ ኦኬ ቲንክ አንደርስታንድ የማድረግና ወደ ሂሊንግ ፕሮሰስ መግባት አለበት። አይ ቲንክ ይህ የአንድነቱ ኃይል በዚህ ነገር ትንሽ ኋላ ቀረ ነው፣ ወደኋላ የሚጎተን አይነት ነገር ነው። መቀበል አለበት። ኦኬ ሰዎች ሜቢ ወደ እኛ አስተሳሰብ እስኪመጡ ድረስ መታገስና እንትን ማስተማር ማሰልጠን ያስፈልጋል እንጂ ብድግ ብሎ ሆኖ እነዚህ ዘረኞች ናቸው፣ እነዚህ ጸረ ኢትዮጵያ ናቸው፣ እነዚህ ምናምን ነገር አይ ቲንክ ትክክለኛ አይመስለኝም። ያርቃቸዋል የበለጠ እነዛ ነገሮች ማለት ነው። በዛኛውም ሳይድ ግን ተመሳሳይ ችግር ይነሳል። ለምሳሌ አማራ ክልል አርበኞች ግንቦት ሰባት በሄደ ጊዜ እዚህ ስብሰባ ማካሄድ አትል የሚል አይነት ይሄ የእኛ አካባቢ ነው ሂዶ የሚለው አይነት ነገር እሱም አይ ቲንክ አንደኛ ነገር አማራ ሌላ ነገር ስታስገባኝ ነው እንጂ አያምርበትም። አሁን አማራዎች ልክ ብለው ምናምን በአማራነት እንደራጅ ምናምን በክልል መብት ነው ብላል። ኦኬ ኖ ኖ፣ አይ በመብት አንጻር አደንገት የለም ብላል። ኦኬ ኖ፣ አይ በግል ያልደግፈው ነው። ኦኬ እኔ እኮ ያን አይነት አስተላለፍ መቀበል አለብን ማለት እኔ ተክሌ ግን በዛ መልኩ ሰለፋለሁ አይደለም። ራይት ሶ እኔ ቤተሰቦቼ ከሸዋና እናቴ ከወሎ ነች፣ ቆንጆ ነች ወሎ፣ እና አባቴ ደግሞ ከሸዋ ነው። ራይት
እናቴ ከወሎ አባቴ ሶ አይ ቲንክ ያማራነት እንትን አላቸው በደማቸው ምንድነው አይ ዶንት ኖ ቱ ቢ ኦነስት ግን አማራዎች ይመስለኛል ሶ ነገ እንዴ ሆነ ተወለደ ዴር ኢዝ ኖ ዌይ ነው ያማራ ፓርቲ ውስጥ ገብቼ አደራጅቼ ተክሌ አማራ ሆኜ ልንቀሳቀስ በጣም ዴር ኢዝ ኖ ዌይ ኤንድ አት ዘ ሴም ታይም አባቴ ወታደር ሆኖ አምሳ አለቃ ኮንጎ ሲዘምት ኦጋዴን ሲሄድ ንግሌ ቦርናኛ ቤተሰቦቹን ሲያፈራ የኢትዮጵያ ወታደር ሆኖ ነው የአማራ ወታደር ሆኖ አለ የአማራ ወታደር ሆኖማ ከሆነ ምን ይሰራል አባቴ ንግሌ ቦርና ምንም የወሰደው ጉዳይ የለም የኢትዮጵያ ወታደር መሆኑ ነው እዛ ቦታ የወሰደ ሶ እኔ በተለይ ይሄ እነዚህ የአማራ ጽንፈኞች በአማራ ተደራጁ ትሮች ያልተረዱት ነገር እኛ የቆምነው በኢትዮጵያ ሁሉ አማራዎች መብታቸው እንዲከበር ነው ያሉት። በፍጹም በአማራነት መደራጀት እኔ ነገሌ አሪስ ነገሌ ብሄድ ነገሌ ቦርና ብሄድ በአማራነት መደራጀት በተአምር መብት ሊያስከብራቸው ዘ ኦንሊ ወይ መብት ሊከበር ነው። ይሄ ግን የሚሰራው ለአማራ ብቻ ነው ወይስ ለሌሎቹም ነው የምትለው? ኦፍኮርስ ለሁሉም ነው። ኢንዲፔንደንስ እኔ ጀስት እንደ አማራ ነገር ማለት አንድ በአንድ ነው ማለት ነው። እንደ አማራ ግን ኢቭን እንደሌላውም ብሄር ጉራጌም በለው ሀዲያም በለው ጉራጌዎች በየቦታው በኢትዮጵያ ሁሉ ሄደው ስም ከፍተው ይኖራሉ። ተዳደራሉ ከህዝቡ ጋር አብረው ተግባብተው ተስማምተው እሺ ጋሽዬ እያሉ አረ ቤተክርስቲያን የሚሄዱ አብረው መስጊድ የሚሄዱ ይኖራሉ። ከሰው ጋር በኢትዮጵያ ሂደት ነው አይደለም እንዴ? ኦኬ ሶ አይ እንደዛ ነው መሆን ያለበት። ግን የጉራጌ ነፃ አውጪ ግንባር የጉራጌ ማህበር ምናምን ፓርቲ ምናምን ብሎ ነገሌ ቦርና ቢያቋቁ እስኪ አስብ የት ደ ሶ የአማራ አብን ምናምን ብለ ነገሌ ቦርና ሄደ ኦፊስ ብትቀል ዳስ ሜክሴንስ የኔ በኩል ሊከበር አይችልም። አይ ወንት ቱ ቢ በዛ ቦታ ላይ በነገሌ ቦርና ባልስለኬቴ 90% የሚሆነው ህዝብ ኦሮሞ ህዝብ ነው፣ ኦሮሚያ ተናጋሪ። ከዛ ህዝብ ጋር እንደ ኢትዮጵያዊ ነው መኖር የምፈልገው እንጂ በብሄር ተደራጅቼ እንደ አማራ ቢለው ያ በፍጹም አያስኬደም። እዛው በክልላቸው የአማራ አብን ምናምን ትላቸው እዛው ጎጃም፣ ጎንደር፣ ጎጃም ወሎ እንደፈጠራቸው ማለት ነው። ከዛ ውጭ ግን ይሄ ሌላ ክልል መጥተው እኛ በአማራነት እናደራጃለን እንደውም ጥቃት ውስጥ ታርጌት ያደ አይደንቲፋይ ተደርገን በብሔር እንድንጠቃ ነው የበለጠ ያደረጉት። ዘ ኦንሊ ወይ ለእኛ ፕሮቴክሽናችን ለአማራ ክልል እንችላለሁ አማራ ኢትዮጵያዊነት ብቻ ናቸዋል። አይ ቲንክ ከዚህ አንጻር የኔ አመለካከት እኔ ካናዳ ነኝ በነገራችን ላይ ማጠቃለያ ብዬ ነበር የመጨረሻ አንተ የምትስላት ኢትዮጵያ አሁን ያለችው ከሆነች አንተ አእምሮ ውስጥ ያለችው እሷ ተነግረኛለ። ግን አሁን ከሌለች የምትስላት ኢትዮጵያ ድሪም የምታደርጋት ኢትዮጵያ ምን አይነት I think it's a little bit of a research. በአማርኛ መላክ በሳባ ፊደል እንጂ እዛን ጊዜ ነበረ በገዝ ፊደል እንጂ እዛን ጊዜ ነበረ። እና አይ ቲንክ እንዲሁ ሳስበው ምሳሌ ስታልከኝ የተወሰነ ደርግ ይጠቃቃል። ሲቀነስ ደርግ ራሱ ይቀነስ አውጥተው ደርግን ግን ዴሞክራታይዝ ሆነች። ደርግ ሳት የነበረች ኢትዮጵያ ይመስለኛል በክፍለ ሀገር የተከፋፈለች። ኦኬ ሶ ቆንጆ ነጥብ አመጣህልኝ። ይሄ ነገር ሊሰፋ ነው። ምንድነው እሱ ይህ የአብይ ቆንጆ ነገር ተናገረ። የአብይ ንግግሩን ታነሳዋለሁ ነበር አነሳ ነው። ስለ ፌዴራሊዝሙ የተናገረው ነገር በጣም ቆንጆ ነው። በህገ መንግስቱ ትንሽ ካለው ኋላ ቢያጣቅሶ ኖሮ ቆንጆ ነበር። አሁን ያለው ፌዴራል አሬንጅመንት በህገ መንግስቱ መሰረት ሊቀየር ይችላል። ሁለት ሶስተኛ የሚሆኑት የሀውስ ኦፍ ፌዴሬሽን ክልሎቹ ዘጠኙ ክልሎች ስድስቱ ከተስማሙበት የሀውስ ኦፍ ፌዴሬሽን እና የህዝብ ተወካዮች ምክር ቤት ከተስማሙበት ሊቀየር ይችላል። የፌዴራል ስትራክቸር ማለት ነው። ይሄ አሁን ኦሮሚያ የምትለው ነገር ምናምን ሶስት አራት ቦታ መቆረጥ አለ። አማራ ክልል የምትለው ሶስት አራት ቦታ መቆረጥ አለ። አሁን ባለው ሁኔታ ከቀጠረ ለኢትዮጵያ ጠንቅ ነው። አክቸዋል አሁን ያለው የፌዴራል አሬንጅመንት ጠንቅ ነው። ኦኬ ሶ የኦሮሞነት ኔቸራቸውን ሳይተዉ ማለት ነው ኦሮሚያ ክልል የኦሮሞ ባህሉን ካልቸ ይሄ ቋንቋው ምናምን ነገር ስቲሉን ሳይተው ሶስት አራት ክልል መሆን ይችላል። ኢቭን ለኦሮሞ ራሱ ተጠቃሚ ነው የሚሆነው። ምሳሌ አሁን ለምሳሌ አርሲ የምትመለከት ድሮ አርሲ አሰላ ክፍለ ሀገር ነበር። ሶ አሰላ ዋና ከተማ ነው፣ ለሴንትራል መንግስቱ ቅርብ ነበር። አሁን አርሲ ጀስት ሁለት ሶስት ዞን ሆነ መሰለኝ፣ ወረደ በጣም ራይት በጣም ዳውን ግሬድ ሆነ። ሌሎቹም እንደዚሁ ወራስ ትግራይን ስትመለከት ሀረሪ ግን 10,000 20,000 የሆነ ማለት ጀስት ክልል ነው። አንድ ራሱን የቻለ የክልል ዩኒት ነው አይደል? በፌዴራል መንግስት ውስጥ በጣም አንዱ ነው። ዳት ሜክ ሴንስ። እና ቤኒሻንጉል ጉሙዝ ራሱ ስትመለከታቸው በዚህ ቁጥር ብዛት በጣም አናሳ ናቸው። ግን ጀስት አንድ ራሳቸውን የቻሉ የፌዴራል ዩኒቶች ይሆናል። ትክክል አይደለም። ወራስ አማራና ኦሮሚያ ግን ያን ሁሉ በሚሊዮን 20-30 ሚሊዮን ህዝብ በላይ ይዘው ድሮ ሶስት አራት ክፍል ሀገሮች የነበሩና ከማዕከላዊ መንግስቱ ጋር ቀጥታ ግንኙነት የነበራቸው አሁን ወደ ዞን ወረዱ። አይ ቲንክ ይሄ ኤሊቱን ይጎዳዋል። ኤሊቱ ለኤሊቱ ኢንተረስት ራሱ ስትመለከተው
የሚሆነው ጥሩ የሚሆነው ኦሮሚያን ሶስት አራት ቦታ መከፋፈል ሸዋ ራሱ ነው የቻለ እኔ ሸዋ ሰው ነኝ አክቹዋሊ አዲስ አበባን ራሱ እኛ ክሌም እናደርገው እኛ ሸዋዎች ይሄ ከባሌ ምናምን እነ ጀዋር ምናምን መጥተው የእኛ ነው የሚሉት ነገር አይ ቲንክ ነው ዳዝም ያስ አክቹዋሊ ይሄ ነገር አዲስ አበባ ብን ይችላል እዚሁ እናጠቃለሁ ልጅ ተክሌ ከካናዳ ከልብ አመሰግናለሁ በጣም እሺ ዜር ሰለ መልካም